ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ይሄን ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ትችላላችሁ። በዛሬው ቪዲዮአችን የምናየው ስለ ፕሮብለም አይደንቲፊኬሽን እና ቶፒክ ሴሌክሽን ዩኒቱ ክፍል 3 ወይም ፓርት 3 ይሆናል። ይሄ ዩኒቱ መጨረሻ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት፣ እንደምትወዱት እርግጠኛ ነን። ሶ እንግዲህ በባለፈው ቪዲዮ በፓርት 1 እና በፓርት 2 ፕሮብለም አይደንቲፊኬሽን እንዴት ችግሩ ለይተን ማወቅ እንችላለን፣ እንዴት አይደንቲፋይ ማድረግ እንችላለን የሚለውን በስፋት አይተናል። ኢቨን ፕሮታይዜሽን ክራይቴሪያ ፎር ፕሮታይዜሽን ኦፍ ፕሮብለሙ እንዴት ፕሮታይዝ እንደምናደርግ፣ ሶስት ፕሮብለም ቢገጥመን ከሶስት ፕሮብለም ዘ ሞስት በርኒንግ የሆነውን ፕሮብለም እንዴት እንመርጣለን የሚለውን ክራይቴሪያውን ሰባት ክራይቴሪያ አፕላይ አድርገን እንዴት እንደምናደርግ አይተን ነበር ማለት ነው። ዛሬ ደግሞ ሁለተኛውን ቶፒክ ወይም ሁለተኛውን ሰብ ቶፒክ ቶፒክ ኤንድ ታይትል ራይቲንግ ቶፒክ ወይም ታይትል ራይቲንግ እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ ማለት ነው። ሶ ቶፒክ ወይም ታይትል ራይቲንግ ዘ ሪሰርች ቶፒክ ኦር ታይትል ሹድ ቢ ስፔሲፊክ ኤንድ ክሊር። ስለዚህ የሪሰርች ቶፒክ ምን መሆን አለበት? ስፔሲፊክ ኤንድ ክሊር። ማንኛውም ሰው የሆነን ሪሰርቻችሁን ወይም ፔፐሩን ሲታይ ቀድሞ መቹ የምታዩት ቶፒኩን ነው። እና ስፔሲፊክ ኤንድ ክሊር ካልሆነ አስቸጋሪ ነው ማለት። የሆነ ላይብራሪ ገብታችሁ የሆነ መጽሐፍ ለማንበብ መጀመሪያ ቅድሚያ የምታዩት እንትኑን ነው፣ የመጽሐፉን ርዕስ ነው። ስለዚህ አጠር ያለ ስፔሲፊክ የሆነ ክሊር የሆነ መሆን አለበት ማለት። ቶፒክ ሹድ ኢንዲኬት ሁ ዋት ወይን ዋይ ዌር ኤንድ ሃው ክሊርሊ። ቶፒኩ አጭርም ሆኖ ግን በውስጡ መያዝ ያለበት ነገር አለ። ምንድን ነው ፕሮብለሙ፣ ምንድን ነው ችግሩ፣ ምንድን ነው የሚለውን ዋት የሚለውን ዌን ታይም መቼ ነው የሚለውን ያ ማለት ዓመተ ምሕረት ምናምን ይጠቀሳል ማለት ነው። ዋይ ለምን የሚለውን እና ዌር ዌር ማለት ቦታ፣ ሆስፒታል ነው፣ ኤኒ ፕሌስ ኮሚኒቲ ላይ ነው፣ የት እንደተሰራ የሚጠቅስ መሆን አለበት። ዲዛይኑን ሜተዱን ካስቀመጣችሁ ደግሞ ሀው የሚለውን እንዲጠቅስ ይደረጋል ማለት ነው። ስለዚህ ታይትል ስንል እንግዲህ ኢትስ ዘ ፎከስ ኦፍ ዩር ሪሰርች፣ የሪሰርቻችን ዋናው ፎከስ። ሪሰርቹ እንግዲህ ከታይትል ተነስቶ ነው እንግዲህ ታይትል፣ እዛ በኋላ በታይትሉ ተነስተን ስቴትመንት ኦፍ ዘ ፕሮብለም፣ ኢንትሮዳክሽን፣ ሊትሬቸር ሪቪው፣ ኦብጀክቲቭ ሪዛልት፣ ሌላው በሙሉ ከታይትል ተነስተን ነው የሚሄደው ማለት ነው። ታይትላችን ነው ሊድ የሚያደርገን። ስለዚህ ዘ ፎከስ ኦፍ አወር ሪሰርች ማለት ነው ታይትል ወይም ራይቲንግ ቶፒክ ስንል ማለት ነው። ስለዚህ ታይትል ሹድ ቢ ኢን ላይን ዊዝ ዩር ጀኔራል ኦብጀክቲቭ። ታይትላችን ከጀኔራል ኦብጀክቲቭ ጋር አብሮ መሄድ አለበት ማለት ነው። ስለዚህ ጀኔራል ኦብጀክቲቭ አለን፣ ስፔሲፊክ ኦብጀክቲቭ ይኖረናል። ስፔሲፊክ ኦብጀክቲቭ ከጀኔራል ይወጣል። ጀኔራል ኦብጀክቲቭ እና ታይትል ግን ኦልሞስት ዘ ሴም ማለት ነው፣ ተመሳሳይ ነው የሚሆነው ማለት ነው። ስለዚህ ታይትላችን ማለት ጀነራል ኦብጀክቲቫችን ነው። የተወሰነ ሞዲፊኬሽን ከሌለ በስተቀር አንድ አይነት ነው። ስለዚህ ከጀነራል ኦብጀክቲቭ ደግሞ ስፔሲፊክ ኦብጀክቲቭ እናወጣለን። ስፔሲፊክ ማለት ደግሞ ኦልሬዲ የሚሰራው ስራ ዳታ የሚለቀመው ማለት ነው። ስለዚህ ኦብጀክቲቫችን የሚታረግነ ማለት ታይትላችን ተመለሰ ማለት ነው። ሶ ሹድ ታይትል ሹድ ቴል ሪደርስ ዋት ዩር ስተዲዝ አባውት ኤንድ ዌር ኢት ዊል ቢ ደን። ስለዚህ ታይትሉ አንድ ሰው ታይትሉን ቀጥታ አይቶ ምንድን ነው የሚሰራው የሚለውን ማወቅ ይችላል። ምን ችግሩ ምንድን ነው፣ ምንድን ነው የሚሰራው የሚለውን ቀጥታ ማወቅ ይችላል። ዌር የት እንደ ቦታ እንደሚሰራ ማወቅ ይችላል ማለት ነው። ከታይትሉ ይሄን እውቀት ማግኘት ይችላል፣ ታይትሉን በማየት ብቻው ማለት ነው። ሶ ሌላው ናሮው ዩር ፎከስ፣ ዱ ኖት ትራይ ቱ ሶልቭ ማኒ ፕሮብለምስ አት ዋንስ ዘ አር ኮምፕሌክስ። ይሄ ማለት ምንድን ነው? ታይትሉ ላይ በቃ ቬግ መሆን የለበትም፣ ሰፊ መሆን የለበትም። ምክንያቱም ታይትሉ ከሰፋ ብዙ ኦብጀክቲቭ ነው የሚኖረው፣ ብዙ ችግሮችን በአንድ የመፍታት ደግሞ ያስቸግራል ማለት ነው። ስለዚህ ስፔሲፊክ ሆና ያችን ነገር በጥራት መጨረስ ነው የሚያስፈልገው ማለት ነው። ስለዚህ አጭር ሆና ግን ዌር፣ ሃው፣ ዌን፣ ዋይ፣ ሁ፣ ዋት የሚሉትን መመለስ የሚችል መሆን አለበት ማለት ነው። ይሄ መሆን አለበት ማለት ነው። ስለዚህ ፎከስድ መሆን አለብን ማለት ነው። ታይትልስ ፎርሙሌሽን ቲፕስ፣ ታይትል ሹድ ዲስክራይብ ኮንቴንትስ ክሊርሊ and precisely and so that readers can decide whether to read the report. ስለዚህ ታይትሉ ፔፐር ውስጥ ያለው ሪሰርች ውስጥ ያለው ምን እንደተካተተ ይነግረናል ማለት ነው። ስለዚህ ቀጥታ ታይትሉን በማየት
ይሄን ፔፐር ላንብበው ወይስ ምን ይሻላል የሚለውን ነገር መወሰን ይቻላል ማለት ነው። ሶ ታይትል ሹድ ኖት ኢንክሉድ ዌስትድ ወርድ ሰች አስ ስተዲስ ኦን ኢንቨስቲጌሽን ኦፍ አን አሰስመንት ኦፍ ብለን መጀመር የለብንም ማለት ነው። አን አሰስመንት ኦፍ ማላሪያ ምናምን ከምንል ማላሪያ ማለት እንችላል ወይም ፕሪቫለንስ ማለት እንችላል። እና እነዚህ አላስፈላጊ ሆኑ አሁን ስተዲስ ኦን ኢንቨስቲጌሽን አሰስመንት ና የሚሉ ቃላቶች ባይኖሩም ሰው በውስጥ ታዋቂነት እንዳሉ ጥናት እንደሆነ ያውቀዋል። ስለዚህ ታይትሉ ሾርት ኤንድ ፕሪሳይስ መሆን ስላለበት አላስፈላጊ ቃላቶች ባይኖሩ ይመረጣል። ዩዝ አብሪቬሽን ኤንድ ጃርገን፣ አብሪቬሽን መጠቀም አይቻልም። ታይትል ላይ የፈለገ ይርዘም እንጂ አብሪቬሽን መጠቀም አይቻልም፣ ጃርገን ቃላቶች መጠቀም አይቻልም ማለት ነው። ስለዚህ አብሪቬሽን መጠቀም የሚቻለው አብሪቬሽን ሴክሽን ጽፈን ካሳጠርንና ካሳወቅን በኋላ ነው። ሌሎች ኢንትሮዳክሽን ላይ ምናምን መጠቀም ይቻላል። ያም ይብን ለመጀመሪያ ጊዜ ስንጠቅሰው በቅንፍ አብሪቬሽን አስቀምጠን ነው ማለት ነው። ሌላው ጉድ ታይትልስ፣ ለምሳሌ ጉድ ብለን የምናስበው ዘ ሪሌሽንሽፕ ኦፍ ሉቲናይዚንግ ሆርሞን ቱ ኦቢሲቲ ኢን ዘ ዙከር ራት፣ ያው የተሻለ ነው ተብሎ የሚታሰብ ነው። ግን ፑር ብለን የምናስበው ደግሞ አን ኢንቨስቲጌሽን ኦፍ ሆርሞን ሰክሬሽን ኤንድ ዌይት ኢን ራትስ። አሁን ኢንቨስቲጌሽን የሚለው ቃል አለ። ሌላው እርሱም ራሱ ሆርሞን ሴክሬሽን እና ዌይትን በደንብ አላስከ እንትና ምን መሰራት እንደተፈልግ አልተቀመጠም። ሌላ ሁለተኛው ፋትራት አርዚየር ሆርሞንስ ዲፍረንት የሚል ነው። እነዚህ ፖር ናቸው ተብሎ የሚታሰቡ ናቸው ማለት ነው። ሶ ሪሰርች ቶፒክ ሴሌክሽን ዘ ሞስት ቪዚብል ፓርት ኦፍ ቲሲስ አር ታይትል ኤንድ አብስትራክት። ብዙ ጊዜ ራሳችሁንም ቼክ አድርጉና የሆነ ኢንተርኔት ጎግል ነው ምስትገቡ የሆነ ሪሰርች ሲመጣላችሁ መጀመሪያ ታይትሉን ታነቡታላችሁ። ከዛ እንደው ትንሽ ከሰባችሁ ቀድማችሁ አብስትራክት ነው። ስለዚህ አብዛኛው ሰው ታይትሉን አይቶ ሚቶ ይበዛል። ከዛ ደግሞ ከታይትሉ ቀጥሎ ደግሞ አብስትራክቱን አይቶ የሚፈልገውን ኢንፎርሜሽን አግኝቶ ሚቶ ይኖራል። ወደ ውስጥ ላይገባ ይችላል። እና ብዙ ጊዜ የሚታዩት ታይትልና አብስትራክት ናቸው። አሎንግ ዊዝ ኬወርድስ ዚስ ዲተርማይን ሁ ፋይንድስ ኤንድ ሪድስ ዳዝ ኖት ሪድ ዘ ፔፐር። አሁን እዚህ ላይ ያው ማን ምን ያነባል የሚለውን የሚወስኑልን ናቸው ታይትልና አብስትራክት። ታይትልና አብስትራክታችን በጣም አትራክቲቭ ከሆኑ ወደ ውስጥ ይገባል ሰውየው ማለት። ኔክስት ሞስት ቪዚብል አር ቴብል ታይትል ኤንድ ፊገር። ያው ሰው መጀመሪያው ታይትል አብስትራክት ያያል፣ ከዛ ደግሞ የቴብል ና የፊገር ታይትሎችን ያያል ማለት ነው። ሰርቸብልም ናቸው። ስለዚህ እነዚህ ነው ቅድሚያ የሚያየው ማለት ነው። ስለዚህ ጥሩ መሆን አለበት ቶፒኩ ነው። ሪዲንግ ዲሴሽን ቼይን ሰው እንግዲህ መጀመሪያ ታይትልን የማየት እድል አለው፣ በጣም ያነባል። እዛ አብስትራክት፣ ከዛ ግራፊክ እና ቴክስቶች፣ መጨረሻው ዘ ሆል ቶፒክ ሰውየው ሊያነብ የሚችለው እነዚህን ካየ በኋላ ነው ቶሎ ነው የሚታሰበው። ስለዚህ ኦል ዚስ ፓርትስ ኒድ ቱ ቦዝ ስታንድ አሎን ኤንድ ሚቹዋሊ ሪኢንፎርስ ዋን አናዘር። ስለዚህ አንደኛ ኢንዲፔንደንት መሆን አለባቸው፣ ራሳቸውን ችለው መቆም የሚችሉ መሆን አለባቸው። ለምሳሌ አንድ ሰው አብስትራክት አንብቦ የሚፈልገውን ነገር ማግኘት መቻል አለበት ነው እና አብስትራክት ሲያነብ ደግሞ ውስጥ ወደ ውስጥ ሊስብ የሚችል መሆን አለበት ማለት ነው። ግን ኢንዲፔንደንት መሆን አለባቸው እነዚህ ነገሮች ማለት ነው። ይህ ማለት ያላለቀ ሀሳብ መኖር የለበት። ሶ ሪሰርች ቶፒክ ሴሌክሽን ታይትል ሴት ቬሪ ስትሮንግ ሪደር ኤክስፔክቴሽንስ። ስለዚህ ታይትሉን ሰው አይቶ በቃ ውስጡ አሪፍ ነው ብሎ ኤክስፔክት ማድረግ መቻል አለበት ነው። ስቲክ ቱ ኢሴንሻልስ ዋት ኢዝ ሞስት ኢምፖርታንት፣ የሆኑትን በጣም ኢምፖርታንት የሆኑት ቃላቶችን መምረጥ ይጠበቃል። ኮንሲደር ዘ ታይትል አን አምብሬላ ዛት ዲሊሚትስ ዘ ፓራሜትርስ ኦፍ ዋት ዩ ዲድ ኤንድ ዲድ ኖት ዱ። ስለዚህ ታይትል ማለት ያው አምብሬላ ነው፣ በታይትል ስር ነው ሁሉ ነገር የሚጻፈው እና እንደ አምብሬላ ያገለግላል። እና ምን በዚህ ሪሰርች ውስጥ ምን ምን ተሰርተዋል ምን ምን ሳልተሰሩ የሚለውን መንገር የሚችል መሆን አለበት ማለት ነው። ኦልዌይስ ቢግን ራይቲንግ ዊዝ ወርክ ታይትል በት ሜክ ሹር ዩ ሪቪው ዊት ዋን ላስት ታይም ጀስት ፔሪድ ቱ ሰብሚቲንግ ፎር አፕሮቫል ፐብሊኬሽን። ያው ብዙ ጊዜ ያው መጀመሪያ ላይ ታይትሉን ሴት ስናደርግ ያው የምንመርጠው ርዕስ ያው ወርኪንግ ታይትል እዛ በኋላ ያው አንድ የተመረጠ ተመረጠ ነው ማለት ነው። ግን አንዳንዴ ቶፒካችን ወይም ፕሮብለማችን ኮምፕሌክስ በሚሆንበት ጊዜ ወይም እውቀት ሳይኖረን ታይትሉን ከመረጥ ነው ግን ስቴትመንት ኦፍ ዘ ፕሮብለም ስቴትመንት ኦፍ ዘ ፕሮብለም ሊትሬቸር ሪቪው ምናምን ከጻፍነ በኋላ እና ፔፐር ሙሉ ለሙሉ
ፕሮፖዛሉን ከጻፍነው በኋላ የሆነ አይዲያ ይመጣልናል። ብዙ ነገሮችን ከሄድን በኋላ የእኛ ፔፐር ያስኬዳል አያስኬድ የሚል ሀሳብ ሊመጣልን ይችላል። አንዳንዴ ለምሳሌ አሁን ታይም ቱ ሪከቨሪ ምናምን ብላችሁ ጀምራችሁ ታይም ቱ ሪከቨሪ እየሰራችሁ አሁን ለምሳሌ የሆነ ኬዝ ሞርታሊቲ ማን ነው የሆነ ኬዝ ታይም ቱ ሪከቨሪ መስራት ፈልጋችኋል እና እዛ በኋላ ታይም ቱ ሪከቨሪ ብላችሁ እየሰራችሁ መጨረሻ ላይ ያ ቶፒካችሁ ታይም ቱ ሪከቨሪ ማሰራ ቶፒክ ይኖራል። ታይም ቱ ሪከቨሪ ብዙ ጊዜ ሰው ሞርታሊቲን ያጠናል። ታይም ቱ ብቻ የሚገጥማችሁ ችግር ይኖራል። ታይም ቱ ሪከቨሪ በሚሰሩበት ጊዜ ወይ ቀኑ በጣም አጫጭር ቀናቶች ከሆኑ ምናምን በተለያየ ጊዜ ሲዩቴብል የማይሆንበት ሁኔታ ይኖራል እና በዚህ ጊዜ ታይም ቱ ሪከቨሪን ትታችሁ የሆነ ሞዲፋይ የምታደርጉበት ሁኔታ ይኖራል። አብዛኛው አሁን አንዳንድ ፔፐሮች ታይም ቱ ሪከቨሪ ኦፍ ሳምቲንግ ብለው ሰርተው ማስኬድ ሲሆን ወደ ሞርታሊቲ ይቀይሩታል። ሪከቨሪ ማስኬድ የሚሆንበት ጊዜ ወደ ሞርታል በተቃራኒ እና ሞዲፋይ እንድታደርጉ የሚያስገድዳችሁ ነገር ይኖራል ነው። የዛኔ ልትቀይሩ ትችላላችሁ ነው። አሲዩም ዊል ቼንጅ ኢት ኤንድ ቱ ጌት ኢት ራይት ማለት ነው። እና ያው አፕሮቫል ከገባና ከጸደቀና ኢትካልክለስ ከሰጣችሁ በኋላ ግን ያው መቀየሩ በጣም ያስቸግራል፣ ርዕሱ ስለሚለይ ማለት ነው። ሌላው ታይትል ሹድ ቢ ኮንሳይስ ዲስክሪፕቲቭ ሰልፍ ኤክስፕላናቶሪ መሆን አለበት። ሹድ ቢ ካቺ በት ሲምፕል ላንጉጅ በቀላል ቋንቋ ሰው ታይትል አይቶ ዲስክሪን ለማየት መሄድ የለበትም እና ካቺ በቀላሉ ሰው ሊይዝ የሚችል መሆን አለበት፣ ሚስል ማለት ነው። ሹድ ፕሮቫይድ ኬይወርድስ ፎር ኢንዴክሲንግ ኬይወርድ መስጠት የሚችል መሆን አለበት። ሹድ ዩዝ ኪዩት ላንጉጅ ያ ነው እንደ ኢንዴክሲንግ የሚለውን እነግራቸዋለሁ። ለምሳሌ ታይም ቱ ሪከቨሪ ወይ ሞርታሊቲ ሰምቲንግ የሚል ቢኖር ለምሳሌ ሞርታሊቲ የሚለው አንድ ኢንዴክሲንግ ወርድ ነው፣ ለኢንዴክስ የሚያመጣ ወርድ ነው። ሴፕሲስ ብንል አንዱ ለኢንዴክስ የሚመጣ ወርድ ነው። ኢንዴክሲንግ የሚወጣበት መሆን አለበት ነው ቃላቶቹ። ቶፒክስ ኤንድ ጀስቲፊኬሽን ለምሳሌ ኤግዛምፕል ለመስጠት ኢንሲደንስ ኦፍ ስሚር ፖዘቲቭ ቱበርክሎሲስ ኢን ዳባት ኖርዘርን ኢትዮጵያ የሚል ርዕስ ቢኖር ጀስቲፊኬሽን ደግሞ ምንድን ነው? ኢንሲደንስ ኦፍ ቲቪ ኢዝ አ ቫሊዩብል ኢፒዲሞሎጂካል ኢንዲኬተር ፎር ሜዥሪንግ ኢምፓክት ኦፍ ቲቪ ኮንትሮል ኢፈርትስ አት ናሽናል ኤንድ ኢንተርናሽናል ሌቭል ሀውኤቨር ዳታ ኦን ዘ ኢንሲደንስ ኦፍ ቲቪ አር ላኪንግ ኢን ኢትዮጵያ ኤንድ አዘር ዲቨሎፒንግ ካንትሪ። ሳያችሁት በዚህ ምክንያት ነው ይህን ርዕስ የመረጠው ማለት ነው። ምክንያቱም ይሄኛውን ክራይቴሪያ ስለሚያሟላ ይሄ ርዕስ የመረጥኩት ለዛ ነው ማለት ነው። ስለዚህ ርዕስ ስጽፉ እንዲህ አይነት ጀስቲፊኬሽን ሊኖር ይገባል ነው። ሌላው ቶፒክ ሴሌክሽን ኤግዛምፕሎቹ ፕሪቫላንስ ኤንድ አሶሺየትድ ፋክተር ኦን ኦኩፔሽናል ኢንጁሪስ ኢን ቴክኒካል ኤንድ ቮኬሽናል ኤጁኬሽናል ትሬኒንግ ኮሌጅ አዲስ አበባ ኢትዮጵያ 2003። እንደምታዩት አሁን ፕሪቫላንስ ኤንድ አሶሺየትድ ፋክተርስ ኦን ኦኩፔሽናል ኢንጁሪስ አሁን ቦታውን ጠቅሷል፣ ትሬኒንግ ኮሌጁ ላይ እና አዲስ አበባ ላይ እንደሚሰራ ኢትዮጵያ ውስጥ እንደሚሰራ። ዌር የሚለው ተመልሷል 2023፣ ታይሙ ተመልሷል ዌን የሚለው ኋት የሚለው ደግሞ ኦኩፔሽናል ኢንጁሪ ነው የሚሰራው ፋክተሩን እና ፕሪቫላንሱ። ስለዚህ አሁን ይሄ ርዕስ አሪፍ ርዕስ ነው ማለት ነው በዚህ አይነት መንገድ። ስለዚህ ሁለት ኦብጀክቲቭ ይኖረዋል፣ አንደኛው ፕሪቫላንስ መፈለግ ነው፣ ሁለተኛው አሶሺየትድ ፋክተር መመለስ ነው ስፔሲፊክ ኦብጀክቲቫችን ማለት ነው። ሌላው ፕሪቫላንስ ኤንድ ዲተርሚናንት ኦፍ ኮንትራሴፕቲቭ ዩዝ አት ደ ፈርስት ሴክሹዋል ኢንተርኮርስ አመንግ አዲስ አበባ ዩኒቨርሲቲ ስቱደንትስ 2023። ስለዚህ እንደዚህ አይነት ርዕስ ብትመርጡ አሪፍ ነው ማለት ነው፣ ቆንጆ ርዕስ ይሆናል ማለት ነው። ስለዚህ ብዙ ጊዜ ርዕስ ይሄ ወርዱን ቸክ ብታደርጉት ከ22 ወርድ በላይ መምጣት የለበትም። እስከ 22 ወርድ ነው የሚፈቀደው ማለት ነው። ሶ ይሄ እንግዲህ ለፕሮብለም አይዲንቲፊኬሽን ወይም ፕሮብለም ለመምረጥ የተጠቀምነው ቃላት ለቶፒክም ይሰራል ማለት ነው። ስለዚህ ሰባት ክራይቴሪያዎች እንደነበሩን ታስታውሳላችሁ። ባይ ዘ ዌይ ይሄ ፓርት ስሪ ነው። ፓርት ቱ ማየት ትችላላችሁ። ይሄን በደንብ ግልጽ እንዲሆንላችሁ ከፈለጋችሁ ይሄ ፓርት ስሪ እየገባችሁ ያላችሁ ሰዎች ፓርት ቱን ያላያችሁ ፓርት ቱን ብታዩት ይሄ ክራይቴሪያ በደንብ ስለተብራሩ ግልጽ ይሆንላችኋል እና ከታች ስሩ ሊንኩ ላይ ያስቀምጠንላችኋል። እንዲሁም ውስጥ ጋር ከ640 አካባቢ ቪዲዮዎች ስላሉ የምትፈልጉትን ኮርስ ማየትን ፓርቶች ማየትን ትችላላችሁ ማለት ነው። ስለዚህ ክራይቴሪያዎቻችን አንደኛው ሪሊቫንስ ነው፣ ሁለተኛ አቮይዳንስ ኦፍ ዱፕሊኬሽን ነው፣ ሶስተኛ አርጀንሲ ነው፣ አራተኛ ፖለቲካል አክሴፕቴብሊቲ ነው፣
አምስተኛ ፊዚቢሊቲ ነው፣ ስድስተኛ አፕሊኬቢሊቲ፣ ሰባተኛ ኤቲካል አክሴፕቴብሊቲ ነው። የቶታል ፖይንት አለ፣ ሰባት ክራይቴሪያዎች አሉ። አሁን ቶፒክ አለ፣ ቶፒክ ኤ አለ፣ ፕሪቫላንስ ኤንድ ምናምን የሚል ቶፒክ አለ። ቢ ወይም አንድ ቶፒክ አለ፣ ሁለት ቁጥር ደግሞ የሆነ ፕሪቫላንስ የሚል ቶፒክ አለ፣ ሶስተኛው ደግሞ የሆነ ቶፒክ አለ። ከሶስቱ እናንተ መምረጥ የፈልጋችሁት አንድ ነው። ስለዚህ ሪሊቫንስ አንድ ሁለት ሶስት አሉት። ያ ማለት ሎው፣ ሚዲየም እና ሀይ ሚል። አቮይደንስ ኦፍ ዱፕሊኬሽን አንድ ሁለት ሶስት አሉት። አርጀንሲ አንድ ሁለት ሶስት አሉት። ኤቲካል አክሴፕቲቪቲ ሁሉም አንድ ሁለት ሶስት አሉት። ሶስት ሶስት ከሰጣችሁ ሀይ ማለት ነው። ሚዲየም ከሰጣችሁ ሁለት ማለት ነው። ሎው አንድ ነው። ስለዚህ ለምሳሌ ፕሮፖዝ ቶፒክ እዚህ ጋር ኤ ሚል ታይትል ቢኖር ሪሊቫንስ አለው የለውም? ለምሳሌ የቶፒክ ሪሊቫንስ ከሆነ ሶስት፣ ይሄኛው ደግሞ ሪሊቫንስ መካከለኛ ከሆነ ሁለት፣ ይሄኛው ደግሞ አንድ ትሰጥላችሁ። እዛ አቮይድ ዱፕሊኬትድ ነው አይደለም፣ ዱፕሊኬትድ ካልሆነና ኖቬል ከሆነ ሶስት ትሰጥላችሁ፣ ካልሆነ ሁለት። አንድ አርጀንት፣ አርጀንት ነው ዳታው ታይምሊ በጣም ይፈልጋል አይፈልግም? ከሶስቱ በጣም አርጀንት ከሆነ ሶስት፣ በጣም አርጀንት ካልሆነ ሁለት፣ በጣም የተሰራ ከሆነ ደግሞ አንድ ትሰጥላችሁ። እንዲህ ያላችሁ እስከ መጨረሻው ትሄዱና የአንድ ቁጥርን ቶፒክ ትደምሩትና ቶታል ነምበር ፖይንት የሚለውን ታስቀምጣላችሁ። የሁለት ቁጥርን ቶታል ነምበር ፖይንት፣ የሶስት ቁጥርን ቶታል ፖይንት ትደምሩና መጨረሻ ላይ የመጀመሪያው 20 ቢመጣ ሁለተኛው 28 ቢመጣ ኦልሞስት የሚመጣው ማክሲመም 21 ነው። ለምሳሌ የመጀመሪያው 18 ቢመጣ ሁለተኛው 20 ቢመጣ ያኛው ደግሞ ሶስተኛው ደግሞ 14 ቢመጣ ማንን ትመጣላችሁ? ሁለተኛው 20 የመጣውን ከፍተኛ ስኮር ያለውን ትመጡትና ያ በቃ ለሪሰርች ከሆነ ሰብሚት ታደርጉታላችሁ፣ ይህን ቶፒክ እንዲመረጥላችሁ። ለመስራት ከሆነ በቃ በዚህ በአንደኛ በመጣው ቶፒክ ትቀጥላላችሁ ማለት። ያ ማለት ሞስት ኢምፖርታንት ቶፒክ መረጣችሁ ማለት ነው፣ አወዳድራችሁ ከመረጣችሁ ማለት ነው። ስለዚህ ይህን ይመስላል። ስለዚህ ቻፕተር ቱ ፕሮብለም አይደንቲፊኬሽን ኤንድ ቶፒክ ሴሌክሽን ይሄን ይመስላል ማለት ነው። ኔክስት ቻፕተር ስሪ ማን ነው ዩኒት ስሪ ስቴትመንት ኦፍ ዘ ፕሮብለም ኤንድ ጀስቲፊኬሽን ኦፍ ዘ ስተዲ ሚል ቻፕተር ስሪ እንቀጥላለን እያልን እንቀጥላለን። ዩኒት ስሪ እንቀጥላለን። ስለዚህ ቻፕተር ቱ ሶስት ፓርት አለው። ቻፕተር ቱ ማን ዩኒት ቱ ሶስት ፓርት አለው። ዩኒት ዋን ደግሞ ሁለት ፓርት አለው። እንደዚህ እያልን በፓርት በፓርት እየከፈል እንሄዳለን። ስለዚህ ያላያችኋቸው ቪዲዮዎች ካለ ታች ሊንኩን አስቀምጠንላችኋል። ሊንኩን ማየት ይቻላችሁ። እዛ ውጭ ደግሞ ሌላ ኮርስ ከፈለጋችሁ ወደ ውስጥ ገብታችሁ ዩቲዩብ ላይ ፕሌይሊስት ወይም ቪዲዮ የሚለው ላይ ከ640 በላይ ቪዲዮ ቻል ማየት ሸር ማድረግ እንችላላችሁ። እንዲሁም አዲስ ከሆናችሁ ለቻናሉ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። እንዲሁም በሌላ ፓርት ዩኒት 3 ፓርት 1 ወይም በሌላ ጤና መረጃ እስክንገናኝ በሰላም ቆዩልኝ።